ፎርጌት ብታረጉት ከዚህ በኋላ ዋይፋያችሁን እንዴት ደግማችሁ ማግኔታዊ ፓስወርዳችሁን ማወቅ እንደምትችሉ እናያለን ማለት ነው። ያው እኔም የተወሰነ ያወቅኩትን ላካፍላችሁ ብዬ ነው። እንግዲህ ምንድነው የምናደርገው? መጀመሪያ እዚህ ጋር ኔትወርክ ኢንተርኔት የምትለው ውስጥ እንገባለን። እዚህ ዋይፋይ ውስጥ እንገባለን። ከዛ ማኔጅ ኔትወርክስ የሚል ውስጥ እንገባለን። እነዚህ ሁሉ እኔ ኮኔክት ያደረኩባቸው ናቸው ማለት ነው። የነዚህን ነው አሁን የምናውቀው። እንዴት ነው እነዚህን ብዙ አዳዲስ ዳው ኢንተርኔት ምዕራፍ ኢንተርኔት ደወል ጃካ የነዚህን እንዴት ነው ፓስወርዳቸውን ማወቅ የምንችለው የሚለውን አብረን እናያለን። እዚህ ጋር እንገባና ሰርች ባር ላይ ሲኤምዲን እንከፍታለን። ኮማንድ ፕሮሞት ነው። ኮማንድ ፕሮሞትን እንከፍታለን። ወዲ ረን እንለዋለን። እዚህ ጋር ይመጣልናል ማለት ነው። ከዛ እዚህ ጋር ከመጣልን በኋላ ምንድን እንጽፋለን? show profile እና ኢንተር እንላለን። አሁን ያሉትን ዩዘሮች ቅድም ያሳየኋችሁን እነዚህ አመጣልኝ ማለት ነው። አሁን ዋናው ፖይንት ማድረግ ያለብን ምንድነው? አሁንም በድጋሚ እዚህ ጋር እንችላለን ኤክስፖርት ፕሮፋይል ፎልደር ስፔስ መስጠት ይኖርብኛል። ፎልደር ካለን በኋላ እንጠቀማለን። ሁለት ዶት እንጠቀማለን። እዚህ ጋር ሲ ማስገባት ይኖርብኛል። ሲ አስገባለሁ። እዛኛውን ስላሽ ተጠቀምና ኪ በድጋሚ ክሊር ኢንተር ነው። አሁን በዚህ መልኩ አምጥቶልኛል። ይሄንን አሁን ማሳያችሁ ይሆናል የት እንዳለ። ቀጥታ እንገባለን። እዚያችን ላይ ወርድ ነው። ዊንዶው የተጫነበት ሎካል ዲስክ ሲ ላይ ነው። ብዙ ጊዜ ዊንዶው ምንድነው እዚህ ውስጥ እንገባለን። ይሄው የነዚህን ይሄው ራማዳ ምዕራፍ ኢንተርኔት ዳው የሚለውን አመጣልኝ ማለት ነው። እነዚህ ማለት ናቸው። ኢንተርኔትን ፎር ኤግዛምፕል ኢንተርኔትን ኖትባር ልክፈተው እና ላሳያችሁ። ይሄውና ኔሙ ኢንተርኔት ነው። እዚህ ጋር ስንመጣ ኪ ማቴሪያል ይሄኛው ነው። ፓስወርድ ነው የሚለው ኤሲ ጋራንትድ ኤሲ3 አድስ ጋራንትድ የሚለው ነው። ይሄ ኪ ማቴሪያሉ ነው። ይሄ ማለት ነው አሁን ኢንተርኔት አክሰስ ይሄ ለኔ ኮኔክት ይሆነልኝ ኢንተርኔት አክሰስ ይሄ ነው። ይሄ መሆኑን ደግሞ አንድ የምናረጋግጥበት አንድ መንገድ አለ። ይሄንን ደግሞ በዚህ መልኩ አሳያችኋለሁ ማለት ነው። እዚህ ጋር ኔትወርኪንግ ሼሪንግ እንገባለን። ኢንተርኔት እና ያው ኮኔክት አድርጎልኝ እየተጠቀምኩ ያለሁት እዚህ ውስጥ እገባለሁ። ዋይርለስ ፕሮፐርቲ ውስጥ እገባለሁ። ዜን ሴኩሪቲ ሾው ፕሮፋይል ነው። ያው ሾው ካራክተርስ ነው። ይሄው ቅድም ያሳየኋችሁ ነው ማለት ነው። ኤሲሲ3 3ኤስ ጋራንትድ ጂአር አት ኤንቲቲ ከኛው ካፒታሉን እንትኑንም ያው በዚህ መልኩ እናየዋለን ማለት ነው። ይሄን ይመስላል ማለት ነው። በዚህ መልኩ ዋይፋያችሁን እንዴት ኮኔክት እንደሆነ ፓስወርዱን የኒዋን ሳትጠይቁ ማየት ትችላላችሁ ማለት ነው። ፎር ኤግዛምፕል
ሌላውንም እንደዚህ ኦፕን ዊዝ እንላለን። የዳው ይሄው ዳው የሚለው ደግሞ እንግዲህ ይሄው ኪ ማቴሪያሉ ዳው ከዚህ በፊት ተጠቅም ያለው ዳው at 2020 ነው ፓስወርዳቸው። ከዚህ በኋላ ማንንም ማስቸገር ላይ ተጠበቅብኝ ይችላል። ዶ የሚለው ዋይፋይ ያለበት ቦታ ሄጄ ኦልሬዲ ፓስወርዱን ያውቀዋለሁ ኮኔክት አድርጌ መጠቀም እችላለሁ፣ ሰውን ላለማስቸገር ማለት ነው። ቪዲዮን ከወደዳችሁት ደግሞ ያው ላይክ አድርጉት፣ ሼር አድርጉት። አስተያየት ካላችሁ ደግሞ ኮሜንት I got broads in Atlanta, just to throw me in the family. Credit cards and the scammers, getting no licks in the bank. Legacies.